በአካባቢዎቼ ወጣቶች በታላላቆች አማካኝነት የማይሆን ነገር ውስጥ ገባሁ። ያ ሰፍቶ ጎዳና ድረስ አወጣኝ ማለት ነው። ጎዳና ሁለት አመት ወደ አውቶቡስ ተራ አካባቢ ኖር ያለሁኝ። ቅዳሱ እኔ በዙሪያ አሁን አንዳንድ ሰዎች በተለይ ወጣቶችን መጀመሪያ እዚህ ላይ ስሩ ነው የምለው። መጀመሪያ ቅናት ነቀርሳ ማለት ነው። ስለዚህ ነቀርሳ ይዘሽ ወደ ትዳር ከገባሽ አስቸጋሪ። በወጣትነት ጊዜ የነበረው የስሜት ፍቅርና በትዳር ውስጥ የነበረው የአእምሮ ፍቅር አንድ አይነት አይደለም። ትዳር በአእምሮ ሳቤ ነው የሚመራው። እናቶቻችን ወደ ኋላ ሄደን አያቶቻችንን ስንመለከት ሞት ነው የሚለያቸው። በትክክል ረጅም ጊዜ አብሮ ይቆያሉ። መቻል እናቶች ይችላሉ አላጋንን ማለት ነው። ያው ሁላችንም የምናቀው አክሎ እናቶቻችን በጣም ተጎድተው ሁሉን ነገር ችለው ነው የሚያልፉት። ምናልባት አሁን ያለው ትውልድ ይህንን መቻል እንዴት አቃተው? አረ እኔ ምን በወጣኝ ለምን እቃጠላለሁ? አትቃጠይ የሚሉትም ጓደኞች እኮ ከዚህ በመነጨ ነው። ጥሩ አድርገሽ ካላሳደግሽ አንቺ ልጅሽን ለኔ ጠላት። የማይሆኑ ነገሮች ሊገጥሙ ይችላሉ። ሊሻሻሉ የማይችሉ ነገሮች የሚባሉ ነገሮች ሊገጥሙ ይችላሉ። ስለዚህ በዛ ህይወት ውስጥ እየተቃጠላችሁ ኑሩ ይባላል። ምሳሌ በተለያየ አደጋ የሆነ ችግር ቢደርስባት ወይም ቢደርስበት እሱ ያቺ ሴት እድሜ ልኳን ከዛ ሰው ጋር እንደዚህ ሆና ህይወቷ መቀጠል አለባት? ግን በገሃድ የምናየው እርሶም ቀደም እንዳሉት ከሚጋባው ይልቅ የሚፋታው እየበዛ ነው ያለው። በተጋባ በሳምንቱ ፊርማው ሳይደርቅ የሚለያይ ነው ያለውና ምን ይሁን ምን ይደረግ? ሰላም ጤና ይስጥልን ውደኛ ቲቪ አድማጭ ተመልካቾች እንደምን አላችሁ? ይህ የኛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን አቶ አለማየሁ አያሌው የህፃናትና የወጣቶች ኤክስፐርት፣ የትዳር አማካሪ፣ እንዲሁም ደግሞ ቤቶች በጭቅጭቅ በንዝንዝ ባልሆነ ነገር ደግሞ እንዳይፈርሱ፣ ሰዎች እንዳይጣሉ፣ እንዳይበታተኑ ትልቁን የሆነውን የሽምግልና ድርሻን እየተወጡ ያሉ ትልቅ አባት ናቸው። እሳቸውን ዛሬ ጋብዤላችኋለሁ። የጋበዝኩበትም ዋናው ርዕስ ደግሞ የትዳር መፍረስ ዋናው ምክንያቱ ምንድን ነው? ትዳር እንዳይፈርስ ምን ይደረግ? ትዳሩ ራሱ ምንድን ነው ለሚለው ጥያቄ ምላሽ ለመስጠት አጠገቤ ተገኝተዋል። ይህንን ውይይታችንን እንድትከታተሉና ትምህርት እንድታገኙበት ከወዲሁ እየጋበዝኩ ይህን ፕሮግራም አዘጋጅቼ የማቀርብላችሁ መና ፍስሐ ነኝ። አብራችሁን ቆዩ። ጋሻ አለማየሁ ጥሬን አክብረው ስለመጡ ለማነሳቸው ጥያቄዎች ደግሞ በቂ ምላሽ ለመስጠትና የህይወት ልምዶትንም ያካፍሉ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። እኔም ስለተጋበዝኩ አመሰግናለሁ። እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እንግዲህ ቀጥታ ወደ ውይይታችን ከመግባታችን በፊት እስቲ ጥቂት ስለ ራስዎ ትንሽ ይንገሩን። እንደ ጠቀሽው አለማየሁ አያሌው ይባላለሁ። አዲስ አበባ ነው ተወልጄ ያደግኩት። የህፃንነት ህይወቴ በተወሰነ ደረጃ ጎዳናም ቀመስ ነው። አንድ ሁለት አመት በህፃንነት የወታደር ቤት ነበርኩ። እንደዛ እያለ ህይወትን ወደ ላይ አመጣሁት። በመጨረሻም ከእንደነዚህ አይነት መስመሮች ወደ ቤተሰቦች የተመልሼ መደበኛ ትምህርቶችን አጠናቅቄ ከቤተሰቦች ጋራ የሚፈለግብኝን ሰው ሊያደርገኝ የሚችሉትን ስራዎች ሰርቼ አሁን በአሁኑ ሰዓት የሁለት ምርጥ ሴት ልጆች አባትና ባለትዳር ነኝ። ወደ 18 ዓመት የሚሆን የትዳር ልምድ አለኝ። በጣም ደስ የሚል ነው። ግን እንደው በአንድ አፍታ ጥቅልል አደረጉብኝና እንደው በትንሹ መማሪያ ይሆን ዘንድ እስቲ ወደ ጎዳና ህይወቱ ልመልሶትና በምን ምክንያት ጎዳና ወጡ? ምንስ አደረጉ? እዛ ጎዳና ህይወት ላይ እንዴት ተፈጥቀው ወጥተው አሁን ይህንኛውን ህይወቶትን ሊያገኙ ስቻሉ? ለሌሎችም አርያ ሊሆን ስለሚችል እንግዲህ እኔ ያው በወቅቱ ጥጋብ ነው። ያው የልጅ አስተዳደግ ራሱን የቻለ ጥበብ ይጠይቃል እና በወቅቱ ከነበሩኝ የቤተሰብ የመጀመሪያ ልጅ ነኝ። ቤተሰቦቼ ከድህነት ጋር እየታገሉ እኔና ታናሾቼን ነው የሚያሳድጉት። እኔ ደግሞ የማይሆን ባህሪ ውስጥ ገባሁ። በአካባቢዎቼ ወጣቶች በታላላቆች አማካኝነት የማይሆን ነገር ውስጥ ገባሁ። ያ ሰፍቶ ጎዳና ድረስ አወጣኝ ማለት ነው። ጎዳና ሁለት አመት ወደ አውቶቡስ ተራ አካባቢ ኖር ያለሁኝ። እንግዲህ ከዛ በኋላ ወደ ወታደር ቤት ታፍሽ የገባው ወታደር ቤት ነው ስብዕናዬንና ማንነቴን ያገኘሁት። በተለይ አየር መከላከያ የሚባል የአየር ኃይል አንድ አካል የነበረ አየር መከላከያ ውስጥ ነው እና እዛ ህፃን ስለነበርኩ ውጊያ መስመር አልገባውም።
كن تلك سبنا عندك أنا بام كنيتون ونيال درج سيورك يعني تشو ده بيتسوي شيء متاعنا قرارات كتير تمرت كتالكو ما ده بيني وتمرت علىنا راسيني يستمر كون بيتسوي شيء بزرعين بالو سويش تقف إنجليش هون ሁለተኛ ዲግሪን በህፃናትና ወጣቶች ከሆላንድ ሀገር ይያለው የመጀመሪያ ዲግሪ ማኔጅመንት ነው ሰው በዛ መልኩ አሁን አንድ ድርጅት ውስጥ ኃላፊነት ላይ ነው መሰራው እጅግ በጣም አመሰግናለሁ ከሁሉም በላይ ግን በህይወቴ ውስጥ የሚያስደስተኝ በአካባቢ ለመጀመሪያ ጊዜ የ24 ሰዓት አገልግሎት ላይብረሪ በጣም ስታንዳርድ የሆነ በስኬት ቴሌቪዥን ላይ ቀረበው ስታንዳርድ ላይብረሪ ለማቋቋም ምክንያቱኛለሁ ከወንድሞቼና ከእህቶቼ በአካባቢ ካሉ ወንድሞቼና እህቶቼ ጋር ማለት ነው እና እንደዚህ አይነት ማህበራዊ አስተዋጽኦ አረጋለሁ የራሴ ህይወት ልምድና አጠቃላይ የማንበብ ጥሩ ልምድ ስላለኝ ያ ወደ ህፃናትና ወጣቶች ሙያ እንድገባ ረርቶኛል ሶ አሁን በማህበራዊ ሳይንስ ወአናነት ቅድም እንዳልሽው ወጣቶችን ነው ማገለግለው ማህበረሰብ ነው ማገለግለው ለዛ እየኖርኩ ነው እጅግ በጣም አመሰግናለሁ እንግዲህ በደንብ ጊዜ ኖሮን ዝርዝር ያረግን ያንዳንዱን ብንመለከት ራሱን የቻለ አንድ መማሪያ ነውና ወደፊት እንግዲህ እንመለስበታለን ተስፋ አለኝ እንግዲህ አሁን ወደ ዛሬው ርዕሴ ስገባ ለርዕሴ ትልቅ ምላሽ ይሆኑኛል ምክንያቱም 18 አመታትን በትዳር ዓለም ውስጥ አሉ ወደ ትዳር ሲገቡ ደግሞ እርሶ የራስዎት የሆኑ ያስቀመጧቸው ነጥቦች አሉ። በእነዛ ነጥቦች ነው እየተመራችሁ እስካሁን ድረስ እዚህ ደረሳችሁትና ለመነሻ ያህል ትዳር ራሱ ምንድነው ከሚለው እንጀምር እስቲ። ትዳር ምንድነው? ትዳር ዝም ብሎ ስትተረጉሚው በሁለት ሰዎች መካከል በሁለት ተቃራኒ ጾታዎች መካከል አንድ ለመሆን የሚደረግ የጋራ ለመኖር የሚደረግ ውሳኔ ነው። ትዳር በተቃራኒ ጾታዎች መካከል ግን በጣም አግዝፌ ሳይሆን ትዳር ሀገር ነው ለኔ ትዳር ሀገር ነው ብዬ ነው የማየው ባጭሩ ወዶስን ገባ ማለት ነው ሶ በተለይ ደግሞ በእንደ ኢትዮጵያ ባህላዊና ማህበራዊ አኗኗር እና አተሰስር ውስጥ ትዳር ሀገር ነው ትዳር ማህበረሰብ ነው ብዬ ነው ባጭሩም ዲፋይን ምፈታው ለኔ እንደዛ ነው ትዳር እሺ እንግዲህ መልካም ትዳር አለ መልካም ያልሆነ ትዳር አለ ይባላል እንግዲህ መልካም እንዲሆን መልካም ያደረጉት ነጥቦች አሉ መልካም እንዳይሆን ደግሞ መልካም እንዳይሆን ያደረጉት ነጥቦች አሉና እርሱስ ይሄንን እንዴት ያውታል ይሄን የምናረገው እንግዲህ ብዙ ምክንያቶች አሉ አሁን ትዳር መልካም እንዳይሆን የምናረገው ከቅድመ ትዳር ቅድመ ሁኔታዎች በፊት ወደ ትዳር የመጣንበት መንገድ አንዱ ለትዳር መልካም እንዳይሆን ምክንያት ይሆናል። ይሄ ማለት ከማንነታችን ከልጅነታችን አንሳስ ጀምሮ ማለት ነው። ሶ መልካም የሚያረጉትና የማያረጉት የሚወሰነው በሰዎቹ የኋላ ታሪክና አሁን ባሉበት አመለካከት ይሆናል ብዬ ነው ማሰረው። ከዛው ጭ ግን መልካም ያልሆነ ትዳር ከነጨራሹ የለም ባይነኝ። አው የነ ከሌት ዳር በጣም ያስቀናል የነ ከሌት ዳር ደሞ ውይ ትዳርስ እንደው አያስመኝም ይባላል በተለምዶና ያንን ለማንሳት ፈልጌ ነው የነ ከሌት ዳር ኡፍ አይመኝም የሚባለው ትዳሩ ላይ ሳይሆን እነዛ ሰዎች ላይ ነው ማረፍ ያለበት እነዛ ሰዎች ትዳሩን በአግባቡ እየመሩት እየኖሩት ስላልሆነ ማለት ነው እየኖሩ ያሉት በተለያዩ ለትዳሩ ምቹ ባልሆኑ ትዳሩን በሚያቆስል ሁኔታ ነው ማለት ነው ያን እንዴት አመጡት ቀድም ካልኩሽ ካስተዳደግ ካኗኗር አሁን ካላችሁ ምልከታ ራሳቸውን ካስቀመጡበት የማይገባ ቦታ ለዛ ለትዳርና ትልቅ ለሆነ ሀገራዊ ኃላፊነት ለያዘ ጉዳይ ተገቢ የሆነ ዝግጅት ሳያደርጉ እዛው ስለገቡ እንደዚህ አይነትና በአጠቃላይ ያቅም ማነስ ያለባቸው የትዳር ባለቤቶች ናቸው እንደሆነ የሚያረጉት ሶ የነሱን እንዳልሽው ማንንም አይመኘው በመጥፎነቱ ነው ትዳርን ደግሞ ሲጣፍጥ የሚያስብሉት ሰዎች ደግሞ ከቅድመ ዝግጅትም ሆነ በኖሩበት ዘመን ውስጥ ለዛ የሚከፈለውን መስዋዕትነት የከፈሉ ናቸው እየከፈሉት ግን በሚከፍሉት መስዋዕትነት እየጣፈጣቸው ያማራቸው የሚኖርበት ነው ማለት ነው ሶ ሰዎቹ ላይ ነው ማረፍ ያለበት ለላስቤ ነው እሺ አመሰግናለሁ ብዙ ጊዜ እንደምንመለከተው ትዳሮች ይፈርሳሉ ለምን እንደሆነ የሚፈርሱት
እንዳይ ፍርሱስ ምን መደረግ አለበት? ለምሳሌ አሁን በቋፍ የሆኑ ትዳሮች ሊኖሩ ይችላሉ። አድማጭ ተመልካቾቻችን እንግዲህ ሁሉም ሰው አንድ አይደለም፣ የተለያየ ህይወት ውስጥ ያለ ሊሆን ስለሚችል በተለያየ ምክንያት ትዳሩ ቋፍ ላይ እየደረሰበት ሊኖር ይችላልና ምን ያድርግ? ምንድነው መደረግ ያለበት? ባልየው ሚስትየው በትዳር መፍረስ ዙሪያ ሰስ ነኝ እኔ። በጣም አንዳንዴ ባይም ሊመጣ ይችላል። ምክንያቱም ትዳር ስትይኝ በየመንገዱ ማያቸው ጎዳና ልጆች፣ ሀገር እየበጠበጡ ያሉ በጣም ክፉ ክፉ ነገሮቹ ነው የሚታዩኝ። ኢትዮጵያም ትታየኛለች በትዳር ውስጥ ማለት ነው። እና ከዛ አንጻር ስሜቴ ትንሽ ስስ ነው። ትዳር ለምን ይፈርሳል? አንዱ ጠባቂ አጣ። ትዳር ትልቅ ማህበራዊ ተቋም ነው። ጠባቂ አጣ። ከባለቤቶቹ ጀምሮ ትዳር የሚጠብቀው የለም። መንግስት በመዋቅር ደረጃ ሊጠብቆ ይገባ ነበር። አለውለት ብሎ የተቋቋመ ከዛ ጋር የሚሰራ ተቋም አለ? አያውቀውም ማለት ይቻላል። ራሱ ባለቤቶቹም ትዳር ከሁሉም በላይ መስዋዕትነት የሚጠይቅ በእንክብካቤ መያዝ ያለበት እንደሆነ አናውቀውም። ስለዚህ ጠባቂ የለውም። በዋናነት የትዳር መሰረት የሆኑትም የሃይማኖት ተቋማቶችን ስናይ የሚፈለገውን ያህል አይደለም። ስለዚህ አንዱና ዋንኛው ጠባቂ ማጣቱ ነው ትዳር የሚፈርሰው። ሌላው የባልና የሚስትን ወይም የትዳርን የጋራ ተልእኮ አለመረዳት ነው። ትዳር እንደ ጓደኝነት ዘመን ይሆናል። ትልቅ ተልእኮ አለው። ሀገርን ትውልድን የማስቀጠል ተልእኮ። የትዳር ውጤት ነኝ እኔ፣ አንቺም የትዳር ውጤት ነሽ። ማንኛውም ሰው ኦልሞስት አትሊስት በባልና ሚስት መሀል በሁለት ሰዎች መካከል ነው ህጋ ይሁንም አይሁንም በሁለት ሰዎች ማለት ያ ነው። ትዳርን ሰፋ አድርገን ስናየውና የዝግጁነት ማነስ፣ ተልእኮውን ማሳነስ፣ የጋራ የሆነውን አላማ ማሳነስ አንድ ሌላ የመፍረስ ምክንያት ነው ሊሆን ይችላል። ከሁሉም በላይ ደግሞ ትዳር ራሱን የቻለ ስነ ምግባራዊ ግዴታ አለበት። ያን ስነ ምግባራዊ ሞራላዊ ግዴታ ያለመወጣት በፊት የነበረንን የማይመች ስሜት ይዘን ከነቁስላችን ወደ ትዳር ውስጥ መግባት እነዚህ ለመፍረስ ምክንያት ይሆኑታል። ሌላው አሁን ደግሞ በምናያቸው ወጣት ባለትዳሮች ውስጥ ራስን ከማይሆኑ ሰዎች ጋር መፎካከር፣ ስናስገባውም ቁስን መሰረት አድርገን ስንኖረውም ቁስን መሰረት አድርገን የምንመራው ትዳር ልክ ቅድም እንዳልሽው ለመፍረስ ሌላኛው ምክንያት ይሆናል። እነዚህ እንግዲህ በዋናነት ናቸው። ሌላው አንዳንድ ጊዜ ምናልባትም ወቅታዊ ሁኔታዎች ለመፍረስ ምክንያት ሊሆን ይችላል። ወቅታዊ ሁኔታዎችን ወቅታዊ ጫናዎችን ለመቋቋም አቅም ማጣት፣ እንግዲህ አቅም ማጣት መማከር ሊኖርበት ይገባል። ግን በፊት በነበረው አስተሳሰብ ልኖር ይልና አሁን ነገሮች እየጨመሩ ነው። በቀላሉ አሁን ያውኑ የኑሮ ውድነት ትልቅ እንቅፋት ነው ለትዳር እኮ በብዙ በየአካባቢያችን እያየነው ነው። ግን ያን በጥበብ መኖር ከቤተሰብ ጋር በጥበብ መኖር የሚያስችል እውቀትና ራስን የመግዛት አቅም ካልተፈጠረ አሁንም ለመፍረስ ምክንያት ይሆናል ባይ ነኝ። እና ሌሎችም አሉ እንግዲህ ቅድም እንዳልኩሽ የመነጋገር ልምድ አለመኖር፣ በተለይ ደግሞ አንዳንድ ጊዜ ወንዶች የምናሳየው የበላይነት በመነጋገር ውስጥ ችግሮችን በመፍታት ሂደቶች ውስጥ የእያንዳንዳችንን ሚና በተገቢ ሁኔታ ለመወጣት የመፍረስ ምክንያት ይሆነዋል። ትዳር ሲፈርስ ሂደቶች አልፎ ነው ማለት እነዚያ ሂደቶች ናቸው መጨረሻ ላይ የሚሸረሽሩ። እነዚያ ሂደቶች ደግሞ ራሳቸውን የቻሉ እውቀት፣ ክህሎት፣ ጥበብ ይፈልጋሉ። እና በነዚያ ጥበቦች አለመመራት ለትዳር መፍረስ ምክንያት ይሆናሉ ብዬ አስባለሁ። ጥያቄሽን ብዙዎቹን አንስተዋቸዋል። እርሶ እንግዲህ በጣም ለትዳር በጣም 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 ለመፍረሱ ትልቅ ነጥብ ነው የሚባል ነገርስ አለ ነውስ? ሁሉም የሁሉም ቁርኝት ነው ጥርቅም ነው ትዳርን ሊገነባውም ሊያፈርሰውም የሚችለው። ለምሳሌ አሁን አንዳንድ ሰዎች እንደሚሉት በሴክስ አለመጣጣም ትልቁ እንቅፋት ነው ይላሉ። ቅናት ትልቁ እንቅፋት ነው። እንዴት ሰው እየቀናብኝ እየደበደበኝ ወይም እንዲያረጋችኝ እንዴት አብሬ እኖራለሁ የሚል ነገር አለና እንደው ለይተን የምናወጣው ነገር አለ ወይስ ሁሉም ችግር ራሱ እኩል ችግር ነው ብለን ነው የምናልፈው? አሁን ካነሳሻቸው ሁለቱ የብዙዎቹ ችግሮች ናቸው። አሁን ነው ሳናሰፋው፣ ቅናትም እንደዚህ በሴክስ አለመጣጣምም አንዱ የትዳር እንቅፋቶች ናቸው።
ከናሶኒ በዙሪያ አሁን አንዳንድ ሰዎች በተለይ ወጣቶችን መጀመሪያ እዚህ ላይ ሰሩ ነው ማለት መጀመሪያ ቅናት ነቀርሳ ማለት ነው ስለዚህ ነቀርሳ ይዘሽ ወደ ትዳር ከገባሽ አስቸጋሪ ብዙዎቹ አሁን ጓደኞች ሲጣሉ እኔ አንዳንድ ጊዜ ካለብኝ ማህበራዊ ኃላፊነት ለራሴ ከሰጠሁት አቋያ አንዳንድ ወጣቶች ህይወት ውስጥ ገባለሁኝና ጠይቃለሁኝ እንዴት ነው ጥሩ ደረጃ ሄደ በዚህ ተጣላን ሲሉኝ ያልኳት ነው መጥቷል ሶ ያንን ፈተው ካልገቡ አስቸጋሪ ነው ቅናት የበሽታ አካል ነው ማለት በሴክስ አለመጣጣም ያጋጥማል አው የትዳር አንዱ የመፍረስ ምክንያት ነው ግን ትልቅ መፍትሄ ያለው አካል ነው አንዳንድ ጊዜ እንደዚህ የሚባልበትን ካመታት ከቆዩ በኋላ ነው በእኛ ልምድ ውስጥ ችግሮችን ተነጋግሮ ማህበራዊ ችግሮች ገጠመኞች የሚሆኑ ብቻ ተነጋግሮ ሙያተኛን አማክሮ ለራስ መፍትሄ መስጠት ሼሚንግ የሚለው ካልቸር ብዙ ጊዜ ይዘንና ሲያፈርስብን እናያለን ይሄ ይሉንታ የምንለው ነገር አሁን ግን ለሁሉም ነገሮች ራሱ ፈጣሪ ያስቀመጠው መፍትሄ አለ ያንን መፍትሄ እኛ ላይ ይታየን ይችላል የሚታየው አካል ጋር ሄዶ ፈልጎ መጠቀም ነው ቅፋት ነው ሴክስ ግን በብዙ መልኩ ተነጋግሮ መፍታት ይቻላል አንዱ ከትዳር ጋር ስናያይዘው ደግሞ አንዱ የችግር አካል ቢሆንም ዋንኛ ነው ብሎ እሱ ላይ ብቻ ማየትም ተገቢ ነው ብያላስብበት በሁለት ምክንያት አንደኛው ቀደም እንዳልኩሽ ከተነጋገሩ መፍትሄ ይመጣል ብዙ ቦታ ላይ ስናነብም እናየው ነው በዚህ ዙሪያ ያሉ ሙያተኞችም ሲመክሩ እንሰማለን አንዱ ነው መፍትሄ ያለው ማለት ነው ስለዚህ መፍትሄ ካለው ለምን ምክንያት እናረጋዋለን ስለዚህ በግልጽነት መወያየት ነው የሚያስፈልገው እሱን እኮ ነው በግልጽነት ተወያይቶ ከራስ ብቻ አይደለም ከሙያተኛም ጋራ ደፍሮ መወያየት ነው ነው አንዱ ይሄ ነው ሁለተኛ ስንገባበት ያ አይደለም ሴንተራችን ቅድም የትዳርን ትርጉም ስናገር አይተሽ እንደሆነ ትዳር ሀገር መስራት ነው ትውልድ በተካት ነው ትልቁ ግብ እዛ ጋር ነው ያንን ግብ ያንን አላማ በደንብ ከታየን በየመሃሉ የሚመጡ እንቅፋቶች ሊበግሩት አይገባም ቅድም እንደውም ስታወሪ ነበር አለም ቦልክ እንደ ቦይ የውሃ ቦይ አለ ሜጃ ትዳርም ልክ እንደዛ የራሱ አጥር አለው አጥሩ ማለት ጥሩ ነገር የማያስገባ ሳይሆን መጥፎ ነገር የማያስገባ ገብቻ ሰዎችም እንኳን ቀዳዳ ላብጅለት ቢሉ እየተከላከለ ይሄዳ ትዳር በጣም ሴንሲቲቭ ነገር ነው በጣም ትልቅ ጥበቃ የሚፈልገው ትልቅ ጥንቃቄ የሚጠይቅ ራስንም ለመስዋዕትነት የሚያዘጋጅ ነው እኔ ልጆችን ማሳደገው ለኔ ብቻ አይደለም ለሀገሬም ብቸኛ አስተዋጽኦ ማረግበት ያ ነው የልጆቼ የማደግ ምሰሶ ደግሞ ትዳሬ ነው ባለቤቴ እናኔን ማለት ነው ስለዚህ በሁለታችን ማል የሚፈጠርን ችግር የመፍታት አቅም ሳይኖርን እንዴት እነሱንስ እንሰራለን እና ያ ነው እኔ ማየውና እነዚህ ሁለት ነገሮች እንቅፋት ናቸው በመሰረታዊ ነገር ላይ ግን አንደኛው ህመም ነው ህመሙን መተው እዛው አሰግዶ መምጣት ነው እንጂ ይዘነው መሻገር አንችልም የሴክሱን ግን ይዘነው እንኳን ከተሻገርን በግልጽ ተነጋግሮ መፍትሄ ማመጀት ይቻላል ይሄ ነው አሰው እና ምክንያት ሊሆን አይገባም እሺ አመሰግናለሁ እንግዲህ ይሄንን አይነት ችግር ያለባቸው ባለ ትዳሮች ደግሞ እንግዲህ መፍትሄው ይሄ መሆኑን አውቀው ትዳራቸውን ከመፍረስ እንዲያድኑት የሚል መልእክት ነው ያለን ሲጣቀለ እንደዛ ነው መጀመሪያ ትዳር ለማፍረስ የሚያስቡ ሰዎች በየትኛው የሚያይማኑት ክልል ራሳቸውን ወደዚያ ያምጡት ወደዚያ ያመጣቸው አጋጣሚ የሚሆን በቅድም ይምጣ ወደዚህ ሲመጣ ምክንያት አለው አሁን ባላቸው አቅም ተጠቅመው መፍትሄ የመስጠት አቅም እንዳላቸው አምነው ወደ ቀጣዩ መሄድ ነው ለመፋታት ለመለያየት አስቸጋሪ ነው የሚሆነው አደራም የምንለው ይሄን ነው እሺ እዚህ ጋር እህሉሃችን አለቀ ይባላል በተለምዶ በቃ እህሉሃችን እዚህ ድረስ ነው ፍቅሬ የለኝም በቃ መጀመሪያ ወዳት ነበር ወይም ወደው ነበር ፍቅሬ አለቀ እንደው በፍጹም እሱ ማየት እሷ ማየት አልፈልግም ይባላል ይላሉ እና ብዙ ጊዜ እርሶ በሽምግልና ውስጥ አሳልፈዋል አሁንም እያስታረቁ ነው ያሉትና እንዲህ አይነት አባባሎች አልገጠሙትም በምንስ አስታረቋቸው ወይስ እንደተለያዩ ቀሩ እንደ ፈጣሪ ሆኖ ብዙ ወጣቶች ሳተፋለሁ እኔ ወጣቶችም ገና ያልተጋቡ የተጋቡትም ላይ በየመስሪያ ቤቴ በየአካባቢ የሚያውቁኝ ሁሉና ከፈጣሪ ጋራ ጤናው ከሆንኩኝ ብዬ ሳተፋለሁ እንደዚህ አይነት ነገር ላይ
ብዙዎቹ ይሳካሉ። የኔ ሜካኒዝም በግልጽ እስከመጨረሻው ማውራት ነው እና ሲያወሩ ምንድነው ማረጋው አሁን እኔ ሁለቱን አገናኝና ጋይዲንግ መስመር ማስያዣ ጥያቄ ጠይቅና ማዶኘ ነው ማዳመጥ ብዙ ጊዜ ስካውሩ ከዛ በኋላ የማይስማሙበት ሲሆን እኔም ከፈቀዱ ነው ያለው እሱ ይሄን ለምን አረክ ስትል አሁን ያኛው ሰውዬ የመለሰውን እንዲተውና ባውንታዩ እንዲያስብ ነው ወይም እሷ ባውንታዩ እንድታስብ የተነሰውን ለግጭት ምክንያት የሆኑትን ወርድ ነው እንግዲህ ቃል ነው ለግጭት ምክንያት የሆነው መነጋገር ነው ብዙ ጊዜ ለምሳሌ ገንዘብ የለኝም ስትል እሺ ብዬ የለኝም ካልኳት ባለቤቴ ዛሬ የለም በቃ በየለኝም ሌላ ነገር ውስጥ ከመትሄድ ማለት ነው እና እኔ ስልቴ እንደዛ ነው ሰዎችን ሳስታርቅ አሁን ያልሽው ግን ብዙ ጊዜ ያጋጥማል ፍቅር አያልቅም በተፈጥሮ እንዴት ያልቃል አብሮን ነው የኔ ፍቅር እኔ ፍቅር ካለኝ አብሮኝ ከኔ ጋር ስሞት ይሞታል እንጂ አያልቅም ለባለቤቴ የምሰጠው ፍቅር አያልቅም ብዙ ሰው ግን እንደዛ ይላል አለቀብኝ በቃ አልኩኝ ይሄ ነው እኮ ህመሙ ይሄ ነው ሀገር ማፍረሻው መመለሽ በወጣትነት ጊዜ የነበረው የስሜት ፍቅርና በትዳር ውስጥ የነበረው ያእምሮ ፍቅር አንድ አይነት አይደለም ትዳር በአእምሮ ሳቢ ነው የሚመረው ጓደኝነት በስሜታዊ ነገር ነው ስሜትሽ ነው በዛን ሰዓት እዛም ለዛ ነው ቶሎ ቶሎ እየተጣሉ ቶሎ ቶሎ ትዳር ውስጥ ግን አእምሮ እየታሰበ ሂሳብ አለው ራሱ ለዛ ሂሳብ ደግሞ ምን ይላል ለክ ቻሌንጂንግ ኩዌሽን እንደምንለዋል በጣም ማሰብን ይጠይቃል የደስታው ምንጭ የሐዘኑ ምንጭ ከአእምሮ የሚመነጭ እንጂ ከስሜት የሚመነጭ የለበትም ስለዚህ ከትዳር በፊት የነበረውን ፍቅር ትዳር ውስጥ ለምን አላየሁትምና ፍቅር ያልቋል ማለት አቅመቢስ ነው ማለት እንደዚህ አይነቱን ሰውና እንደዚህ አይነቱ ምክንያት የሚያቀርበው ወይም ደግሞ ወደ ትዳር የመጣንበትን መንገድ አልተረዳነው አልገባንም በግፊት ወይም በስሜት ነው የገባንበት ማለት ነው ሰው ፍቅር አያልቅም እህሏ ያው ልምድ ነው ቀደም እንዳልኩሻው መቼ ማውቅ ማንበብ መመራመር ጥሩ ነው እኔ አሁን ትዳር የትኛውን ክፍል አላስተማርም ኮላጆቻችን ነው አይደል አባትና እናቴ እንዴት እንደሚኖሩ ድለኛ ነኝ እኔም የባለቤቴም አሉ አብረው እንዴት እንደሚኖሩ አሁን ድረስ እንዴት እንደሚኖሩ ያስቀናል ያ ነው የኛ ትምህርት ቤት ያንን መውረስ ነው እኔ ዲግሪ አለኝ ብዬ ስለ ዘመናዊ ስለሆንኩኝ አባቴ እንዳረገው አልኖርም የሚለው ጠባብ አስተሳሰብ የመወገድ አለበት ትዳር ትልቁ ትምህርት ቤት የሱስ ነው ማለት ነው ሶ እህልዋ ምንለው በፖዚቲቭ መልኩ ነው ወላጆች የሚያዩት እህልዋ አለቀ ይባላል ግን ተቀባይነት የሌለው አባባል ይሄ ትውልድ ፕራክቲክስ ሊያረገው የማይገባ ነው ባይነኝ ነው እህልዋ አለቀ እንዴት ነው ሊያልቅ የሚችለው ቀዲያው የአንድ ሳንቲም ለገጽታ ነው ህልዋና ፍቅር አለቀ ብዙ ትዳሮች እኮ በዚህ መልኩ ግን ፈርሰዋል የውቀት ማነስ ነው የውቀት ማነስ ስለ ትዳሩ ያላቸው ግንዛቤ መጥበብ ወደ ትዳር የገቡበት መሰረት ወይም ምሰሶ ምንለው ግልጽ ስላልሆነ ነው የሚፈርሱት እያየን ነው በየዙሪያችን ጭቅጭቅ ምክንያት ነው ትምህርት ቤት ልጆቻችን ጋር እያየን ነው የትዳርን አሁን በተለይ እየሰማንም ነው አሁን ክፍለ ከተማ ከመጋባው የማፋታ ይበልጣል ይላል ነው ፍርድ ቤት ላይ ብዙ ጭቅጭቅ ይሄ ነው የምታየው ይሄ እንግዲህ ምን ያሳይሻል ቀደም እንዳልኩሽ የሀገርን የማህበረሰብን መነቃነቅ ያሳይሻል ማለት ነው ይሄ ሁሉ የምናየው አብዛኛው እኮ አሁን የምናየው የስጋት የሰላም ምንጭ እኮ ጤናማ ትዳር ቢኖር ይሄ ሁሉ አይመጣው ነበር አይደል መፍረስ እየጨመረ መጣ አይደል አሁን ወጭም እየጨመረ መጣ ለራሳችን ነው ማለት ነው ቅፋት ነውና ልክነሽ ይባላል የተተገበረ ነው ግን ይሄ የማይዋጣ የተለመደ ራስንም ማህበረሰብንም ሀገርንም የማጥፊያ አስተሳሰብ ነው እህሏም ፍቅርም አያልቅም በትዳር ውስጥ እኔ አመልስ እሺ አመሰግናለሁ መቻቻል ወደሚለው ልምጣሉት እስቲ እናቶቻችን ወደ ኋላ ሄደን አያቶቻችን ስንመለከት ሞት ነው የሚለያቸው በትክክል ረጅም ጊዜ አብረው ይቆያሉ መቻል እናቶች ይችላሉ አላጋንን ማለት ነው ያው ሁላችንም የምናቀው አክሉ እናቶቻችን በጣም ተጎርተው ሁሉን ነገር ችለው ነው የሚያልፉት ምናልባት አሁን ያለው ትውልድ ይህንን መቻል እንዴት አቃተው ከእድገት ጋር ከመሻሻል ጋር ከለውጥ ጋር የመጣ ነገር ነው የድሮዎቹስ እናቶች ያን ያህል መስዋዕትነት ከፍለው ትዳራቸውን አቆይተዋል ግን እነሱ በህይወታቸው ደስተኛ ላይ ሆኑ ይችላሉ አንዳንዶቹ ውስጣቸውን ስንመረምር እናት በከፈለችው መስዋዕትነት 50 አመት 60 አመት 70 አመት በትዳር ቆዩ እየተባለ
يورل ونت يا تدار تذكرين يا تدار نبر ما تنشل الله يا يدرو كتذكرين شالج ما شال يميلون نجار سنامت أنا ويا تدار نت بما شالوا رقتني أنا يعني وندوش يدارلو ياه سيموتو ولت لي صوص دكوا عليه مثال سير ليش بني أتشنو يا بيت هاي ستاتن لجوتشان يا صدق أتشن متنور نتشنا شلانو ينور أتشو شالج شن الألم بما شالوا دمو تدارو زاد استدرسة أهون يالله ودعت تولد أني نمشي عمره ما رتشل على هون عن شدم من دي راسو قد داي بقى اللي جنبي نورا نقول اللي جين قومي أني نور يا صاد قال هون نجي زي تقتل قال نور بلا إنه في الجمر جنوم من هيدو هن قرن دي تعود على ها يدورو يولا جو تشين يم ما يكنينو بتككل إنا ماو هاجري أكو يا هاجري كنا باتدارو مرداو يا مسواتنا كاباتنا نتيجه لبيه شالله زمستمرين اغاره يا اهون بارلو زمني تمرت اجيكي كفاسن فنا اسكتلى اناتوش استدعيكتون دينبر يمشي عقم دون بنغرات شلعي زمني نت مارغه او مدنو دفنشنو زمني نتكو بارلشلعي تجا مارينجر ماتامر وكتم አቅምም ሁሉንም ነገር ተጨማሪ ነገር መጨመር ነው እንዴት ተንካሬን ወስዶ ስንፍናን ያስገባ ዘመናዊነትን አፕሼት እናደርጋለን አሁን ያለው ያ ነው ሶ አሁን ያለው ትውልድ አቅም ያጣው አሁን ቀድም እንዳልሽው አረ እኔ ምና ምን ቦታ ይለምን ቃጠላለሁ አትቃጠይ የሚሉትም ጓደኞቹ እኮ ከዚህ በመነጨ ነው አረ እርግፍ አርገሽ ታዩ እንኳን ተፋታሽ ታዩ እንኳን ተፋታሽ ይያሁን ቋንቋው ከዛው እንዳለፈና የራሳቸው ጣላት እኔ ስልጣን አሰጣለሁኝ ሁሉ ግዜ ስልጣን አሰጥ በተለይ በልጆች ላይ ስናገር የናንተ ልጆች በየትኛው መስመር ከኔ ልጆች ጋራ እህልዋ እንደሚያረጋ እንደሚያገናኛቸው አላቅም ሶ እኔ በሽምግልና ወቅት ልክ አሁን የወላጆች የባለቤቴን ወላጆች እንደምንከባከብ እንከባከበኝ የልጆችን አጋር ነው ፈልገው ጥሩ አርገሽ ካላሳደግሽ አንቺ ልጅሽን ለኔ ጣላት ያንቺ ወንድ ልጅ የኔን ሴት ልጅ ቢያገባ አንቺን ተንከባከው ነው አለም እንዴ የሚታሰው አሁን ግን እየሰማን ነው እኮ አረ ለራሷ ጉዳይ ያሉ ሴቶችስ ራሱ የባለቤቶቻቸውን ሚስቶች የባለቤቶቻቸውን አባቶች የሚያንጓጥጡአሉ እዚት ይሄ ስልጣኔ ነው ይሄ ዕቀት ነው ድክመት ስንፍና አልፎም ህመም ካልሆነ በስተቀር ማለት ነው የማጣራስን የማጣት ህመም ነው ማለት ስለዚህ የተጣሉትን እባክ ደረሰልኝ ሲሉን ሰማለን አንዳንድ ጊዜ ድረሽልኝ እባክሽ ብቻዬ ሎጂኩን ተመልከቺ ያቺ እንኳን ፈታሽ ያለችው ዞራታይ ሶ እኔ በእንደዚህ አይነት ሁኔታ ውስጥ ያሉ እህት ወንድሞችን ይሄን አራግፉት በጣም ካጠገባችሁ ይራቅ ነው ምለው ነው በየ ክፍተት ካለ ሃይማኖታዊ ተቋማት ጋር ሄዶ እንደየእምነታቸው ራሳቸው መገንባት ማንበብ ሙያተኛ ማማከር ነው የተሻለ የሚሆነው እሺ አንድ ሐሳብ አንሳሉት መልካም ነገርን ማንንም አይጣለም ለምሳሌ ብዙ ገንዘብ አውጥቶ አንድ ሰው ይጋባል በቃ ተሆነኛለች ወይም ይሆነኛል ብሎ ነው እንጂ መጀመሪያም እኮ እንደሚፈርስ ካወቀ አይገባም ያንን ሁሉ ጊዜ ማያባክንም ወጪውም ማያወጣም ብዙ ነገሮች ደረጃ አይደርስም መልካም ከሆነ ማንንም ያንተ ጋር አያፈርስም ግን ከገቡ በኋላ ብዙ ነገሮች ሊገጥሙ ይችላሉ የማይሆኑ ነገሮች ሊገጥሙ ይችላሉ ሊሻሻሉ የማይችሉ ነገሮች የሚባሉ ነገሮች ሊገጥሙ ይችላሉ ስለዚህ በዛ ህይወት ውስጥ እየተቃጠላችሁ ኑሩ ይባላል ጥሩ ጥያቄ ነው መልካም ነገር ማለት ነው ማለት ነው መልካም ነገር ማለት በስንፍና አንግል ስንተረጉመው የማይነቃነቅ ሁልጊዜ እንደ ህፃናቶች ቴሌቪዥን እንደሚያዩት አይነት ነገር ሁልጊዜ የሚያስቃቸው ማየት ነው መልካም ነገር መልካም ነገር የሚጣፍጥ መሆኑን እና መልካምነቱን እናረጋግጣው
አስቸጋሪው ነገር ማለፉን ስናረጋግጥ ነው የኔ ትርጉም ዛጋ ነው መልካም ነገር አንዱ ትዳር ማለት መልካም ነገር ነው ልክ እንዳልሽ መልካም ነገር ውስጥ ገባድ ብለን ልክ እንዳነሳሻት ከገቡ በኋላ የሚያጋጥመውን የማይሆን ነገር ሸሽቶ ወደ ነበረበት ማለፍ ነው መልካም ነገር አይደለም እኮ ትዳር መልካም ነገር ነው አው ለምሳሌ በተለያየ አደጋ የሆነ ችግር ቢደርስባት ወይም ቢደርስበት እሱ ያቺ ሴት እድሜ ልኳን ከዛ ሰው ጋር እንደዚህ ሆነ ህይወቷ መቀየር መቀጠል አለባት ይሄ እንግዲህ የእሴት የቫልዩ የማንነት ትርጉም ነው ይሄ ራሱን ይችላል ለምሳሌ መጽሐፍ ቅዱስም እኮ አይደለም የሃይማኖት ተቋማቶችም እንግዲህ ያለን በህይወት ቢለይ ወይም ብትለይ ለረጅም እስከ ተወሰነ ጊዜ ቆይና እንዲያገቡ ይፈቅዳል አይደለም ይሄ በዋናነት እንደኛ አይነት ሀገር የህይወት መሰረታችን ከትምርቱ በላይ ማህበራዊ ሴቶቻችንና ሃይማኖታዊ ሴቶቻችን ናቸው ሙሶሶዋችን አለም ሶ ይሄንን የሚያማክሩን ሰዎች አሉ። እንደዚህ አይነት ድንገተኛ የሆነ ነገር ከመጣ ደግሞ አይ ቲንክ ምንድነው ልል ያሰብኩት የጥቂት አጋጣሚዎች የሁኔታዎች ህግ ሆኖ እንዳይተረጎሙና ተግባራዊ እንዳይሆኑ ነው አሁን ያወራውሽ ያለሁት። ለምሳሌ አንድ ሰው ካቅሙ በላይ ሆነ ኦኬ ካቅሙ በላይ ከሆነ ተወያይቶ አሁን አንድ ጊዜ እኮ መወለድ ያልቻሉ ሰዎች ከሌላ ቦታ ወልዳቸውን ወልደሻንጭ ወልዳም ጣይባባሉ ለል ኦፕን አሉ እኮ እንደዚህ የሚያደርጉ ሰዎች ይሄ ትልቅ ትንቀስላላችሁ አይሽዋልማው ሴንተራቸው እነሱ ልጅ አይደለማ ትዳር ብለው ሲገቡ ገብቶ ልጅን እናመጣለን ብለዋል ሴንተሩ ነው የሚያገዘን ያልኩት ቀድምም ሳወራ የነበረው ይሄ ነው። እንደገና ደግሞ በሆነ አጋጣሚ ከሆነ ለምሳሌ ባሉ ምን ሰማቸውም እኮ በሚዲያውም ጭምር ለምሳሌ ፓራላይዝድ ይሆኑና በቃ እንደዚህ ወይ ከኔ ቃክባና ኑር ወይ አግቢና ኑሪ በውጭ ተረዳኛል የሚሉ ሰዎች አሉ። ይሄ ትክክል ነው ያልኩ አይደለም አው ትክክል የማይው በሰዎች ሰዎች ግን ይሄ ማለት ለምትወጁ ሰው የምትከፊው መስዋዕትነት አንዱ እሱ እንዲደሰት ነው። አሁን ስለመወዳት መተዋት የሚል አባባል አሰሚማ አለ እንዲመታኝም ካልመጣኝ ፍቅር አይኖ አሁን አንድ ጊዜ አሉ ኮ ኩሽና እንኳን ገብተሽ ስታገለግይኮ የሚቆጡ ምስቶችም አሉ። ፕራክቲካሊ ማለት ነው ሼም የሚለውን ፈርቶ ሌላ ሰው ሲያይህ ምን ይለኛል የሚለውን ፈርቶ ነው ልብ አድርጌ። ይሄ ግን እኔ ብዙ የሚያስኬድ አይመስለኝም። ከቆም ከትዳር ትርጉም ከትዳር ዋንኛ ግብ አንጻር ይሄ ተገቢ አይደለም። እከሌ እኮ እንደዚህ ያርጓል ብሎ ትንንሽ ነገሮች ትንንሽ ጉዳዮች በእኛ ኑሮ ውስጥ ድርሻ እንዲኖራቸው መፍታት የምንችለው ነገር እንዳንፈታ እንቅፋት ይሆነናል። ብዙ ቦታ ላይ ቅድም እንዳልኩ ሸሸመግል በጣም ማውራትና ማዋራት ነው የሚወደውና አንዳንዶቹ የሚቀርቡት ያሳዝነኛልም ያስቀኛል ካለማወቅ ነው። ብዙዎቹ ካለማወቅና ይመለሳሉ ሲያውቁት። ለምሳሌ እንደው ለሌሎች ትምህርት እንዲሆን በጋብቻ ውስጥ ምግብ አይጣፍጥም የሚልሽን ሰው ምን ትይዋለሽ? እስካ ከባለ አሁን ይሄ የፍች ምክንያት ሊሆን ይችላል ካልታመመ በስተቀር ማለት ነው። ይሻል እንበል አሁን እንደውም በ2004 በፈረንጆች የተባበሩ መንግስታት ድርጅት ያጠናው ጥናት አለ ከሌላ ጋር አገኘዋት የሚልሽን ሰው ምን ትይዋለሽ? አሁን እሱ ለፍች ምክንያት አይሆንም በላው ላይ ደርቡ ወይ በላው ላይ ደርቡ ሌላ ቦታ ከተገኘ ማረጋገጫ አለው። ኢቭን እንኳን ማረጋገጫ ቢኖረው ነው በተለይ ትዳር ከተፈጠረ በኋላ መፍትሄ አለው። ለምሳሌ አሁን በመዳኒት እኔ እኮ የቅርብ ዘመዴ የጣት ቀለበቷን ለውጥቶባታል በመዳኒት የሥራ ባልደረባዬ ሙሉ የቤቷን ሰጣለች በመዳኒት። እንደዛ ያ ሰው ይወስዶ የማይሆን ነገር አርጓትስ ከሆነ የሷ ድርሻ ነው። ለዚህ ነው መወያየትና የጀርባ ታሪኩን ማጥናት በሆነ አጋጣሚ ከወሰው ጋር ስላያት እንዴት ይሆናል? አይ በግልጽ የሚያወሩም እኮ አሉ። በቃ ሄጃለሁ በቃ እሱ ጋር ነኝ ያለሁት የሚሉ አሉ። ይሄ ተደራድረው የሚወስኑት ውሳኔ ቅድም እንዳልኩሽ እንደ አደጉበት እንደ ደረሱበት አስተሳሰብ ይወሰናል። እኔ በየ አጋጣሚ ለመጣላታችን ምክንያት ነው ብለው የሚያቀርቡት የብዙዎቹ ምክንያት ምክንያት አይደለም። እንዴት ይያቄ
سناوراو مكنياتونو اناغينيوم انسوم بغلص سياوروت مكنيات اندالو نو يردوتال انا اندزي عينت انتن الله عند اندو منالوات كيسيشن سالوست عند لك اندزي اندت دارت ستوري نو انتن يالو تنا መጨረሻ ላይ በቃ በሽምግልና በሽምግልና ኦኬ ካልፈቷት አለ ሰውየው እሺ የዛሬው ፈታለው ግን አንድ ነገር በሽማግሌዎች ፊት ነው የምታስገድደው ላንዶር ሙሉ አብረን እንኖር አንዶር ሙሉ ማዝን ነገር ታረጋለህ ትለዋለች እሺ ይልና በሽማግሌቱ ቃል ከ30 ቀን በኋላ ሊፈታት ነው እሺ ብሎ ይጀምራል ከዛን ቀን ጀምሮ ምታረጋ ሁሉ ጊዜ ከሳሎን ይወሰር ካልጋይ ላይ አቅፈይ ነው የምትወስደው ትላለች ሁሉ ጊዜ እንደ እሺ ለና የምትመረ ያቀ አቅፋት ፊቱን አዝሮ ነው የሚሄደው እ እንግዲህ 30 ቀን ነው ባለ ያቀፋት ሲሄድ እሷም ስራውን ሰሰራ ያቀፋት ሲሄድ የምትመረ ሳምንት አዝሮ ነበራል የሁለተኛ አይናይ ነው ማለት ጀመረ እ የምትመረው እንደደረሰ ነበር ይወረወራል እየተለመደ ሲሄድ ራሱ ጋር ማቆየት ጀመረ ይባላል እንደዚህ ያለ መጨረሻ ላይ ወደ ትዳሯ ተመለሰች የሚል ታሪክ ማንበብ እናስተዋሳለና ቅድም ካልሽው አኳያ የሴቶችን ጥበብ ተጠቅሞ ትዳሩን ማቆየት እንጂ በሆነ አጋጣሚ ብዙ ጊዜ እንደዚህ አይነት የወንዶች ፓወር ነው አይደል ማለት ሌላ ጋገኘዋት ብሎ እስከ ትፍጭ የሚሄደው ያንን ጥበብ መጠቀምን እንጂ እንደኔ ይታ አሁን የምንላቸው በጣም የቆዩ ያልተለመዱ ማለት የተለመዱም ቢሆኑ የማያዋጡ አባባሎች ብዙ ለትዳር ፍቺ ናቸው ብዬ አላምንም እኔ ስለዚህ ተጠያቂ ያደርጋሉ እንደውም ስለዚህ በርሶ እይታ እሳቤና እይታ ትዳርን የሚያፈርሰው ምንም ነገር የለም ቅድም ብየሻለሁ አዎ ምንም የለም መውለድ አለመቻልን አናፈርስም ብለው ከዚህ በላይ ምን አለ ትዳር እንደነዚህ አይነት ሰዎችን ለምን አናጎላው ያው ወልደው ትልቁ ነገር ሰጣቸው አልተጣጣምንም አልተግባባንም ብለው ይፋል ምፋጥተን እሺ ምንም ነገር የለም ብለውናል ግን በገሃድ የምናየው እርሶን ቀደም እንዳሉት ከሚጋባው ልክ የሚፋታው እየበዛ ነው ያለው በተጋባ በሳምንቱ ፊርማው ሳይደርቅ ሚለያይ ነው ያለውና ምን ይሁን ምን ይደረግ ምን ይደረግ በዚህ እንግዲህ እኔ አሁን እንደ አንድ እንቅስቃሴ ጀምር ያለሁኝ ወይዘሮ የፍሬአለም ሽባባው የሰላም ሚኒስትር ዴታ በነበሩበት ሰዓት ከሳቸው ጋር በዚህ ጉዳይ ላይ ስራ ልንሰራ ጀምረን ነበር ያው መዋቅሩ አያቆይም ሰውና ሲለቁ ቆመ በጣም ሰርፕራይዝ ሆኖ ነበር ቅድመ ጋብቻ በመንግስት ደረጃ ማብቃት እና እኔ ደግሞ ትልቁ መከራከሪያ ትዳር ሀገር ነው መንግስት በዋናነት ሊያበቃው ሊጠብቀው በህግም በመሆን ማህበራዊ ይሄንን ነበርና ከረጅም ጊዜ በኋላ ከጻፍኩላችሁ በኋላ አሁን ካለ ፖለቲካይ አለመረጋጋት ተንተርሶ አንዱ ሶርስ የትዳር መፍረስ ነው ይሄን ጥያቄ አንዱ ጥሩ ያልሆነ ትውልድ ማየታችን በትዳር ውስጥ ያየነው ጥሩ ያልሆነ የትዳር ውጤቱ ነውና ይሄን ሐሳብ ነበር ሶ አንዱ መንግስት ቅድመ ጋብቻ በመዋቅር ደረጃ በእያንዳንዷ መዋቅር ጋር ይሄ አሁን ባለው አይነት ሙያተኛ አይደለም በበሰሉ ሙያተኞች እሴትን መሰረት ባደረጉ በአባቶች መርህ ትዳር እንዴት እንደሚመራ ሃይማኖትን መሰረት ያደረገ የትኛውም ሃይማኖት ሙስሊሙ በየው ክርስቲያኑ በየው ማለት ነው ያንን መሰረት ያደረገ ቅድመ ጋብቻ ያስፈልጋል ቅድመ ጋብቻ ምክር ዝግጅት 7500 በላይ ከጋብቻ በፊት የሚሰራ ነው ትዳር ከዛ በኋላ እንደየድሜው እየተገነባ ጸንቶ እንዲቆይ ነው ስራ መስራት እንዲፈርስ አታስቢው ጸንቶ እንዲቆይ የሚያጋጥመው ቅድም ያልሽውን ውሃው እንኳን ሌላ ሰው ሸንቆር ያረገው መልሰሽ እየከደልሽ እየገነባሽ የምትጠጅበትን ማቆየት ነው ሌላው እነዚህ ተቋማት በተጠያቂነት ሊሰሩ የሚችሉበት መንገድ የሃይማኖት ቤው የነዚህ ማህበራዊ ተቋማቶች አሉ አሁን ችግር ሲያጋጥም የሚተባበሩ አሁን መደበኛ ያልሆነው የሽምግልና ሂደት እነዚህ ሁሉ መደበኛ እንደሆኑ ተደርገው በየመንደሩ ሊኖሩ ይገባል ባይነኝ በየመንደሩ
بتلي ياهون لتنش لتلك أمي تامة موتاتوچن لراسو قدائي لراسو قدائي يميلو وطاتوچن مبت من دليل لاتشو عندو ياهون تلك بروموتي ياركو يالو تنيني يدموز جمار بيتن ياهون منغست مسرعي بيتوست يتدار عمرارنا يلجو تشاسترادك إن مسفرت موتاتال لبت جالكو لبزو ميديا ناقرالي أنا إذا موسى شمرلي، نديتناو تجوتشين ما صدقوا، بيانس كتمرتيت، مسكرنا توان تطلبين، تجوتشي تمرتيت اسمنا ينتهي تجوتشنا أشوف، كسفر، تداري عندي نمو، بيانس ليلا ودرا لا، مسكر مو نال باتشوف، لاني تدار، يان تنترسونو دموزة لي شمرلي نبيك، بمكان دموزة مي بالي بيتي مي تجوتشي مسلونا، إسكذي يميدرس، راديكال لوت أسفل دار، هاجر ما دان كله، يا لبلا ذا. أهم بتلي تكنولوجيا تجمعرو يتولدوا أمره ليلا وتوه هيدو الله أهم بيجيتو مننا ونا قرالهم بيت سب تراركو على كو قرالهم من دم تاجي بتكنولوجيا سو عندوني يعني من مهنا لبث لميلو تقرا اللي بعلم الكونغري يبيت سب هج قال من دم تاجي وبهولت شيء كهاي عندهم نعم بفيتيو تحج عندنا نقرش بيقولوتن إن زلا يالوت يتدار متبقى هجوش راسو بمبت بيتشاتو السنو وايكارو بمبت كده ملايات مبتنو عندهم عندهم يتكسو يعنينا ملايات مبت بيتشار مبتار اللي ملايات اس زام مبت لما درس لك مبتش عندهم تيجي بقدي تاشن توجي باريل لمن لا تدار عن ليلو كده ما نسيت شوال تدار عن سو جنب بيتوش أتراشون أيت شوالا؟ نعم. دانجرس شبو بشو هاتر لا يدرس. يا عن تدارشون أيتن بزوج شوكا بعدونو يا جبي. سو إيهنن تجربة شوني تام ردات مشارلي. كتلكو جنب بلا ينيا يتدار أمره بدم مجنب أتلبس. بدم بدم بنا زازلاي مسرات يتشعلنو النزين ستوش. ولا تمر تقوى ما تمام ده تعلو عندنا ديسنا مقارنة أفوش لا يمنعه كل عون يالون شجر تقوى قوم هو تاتو شو تدار سيزو بس أنا تعلق قياتهم إيه ما فتش على بيت يمن مت أبت يجارة ما برا أي مستمرة تقوى ما تشاتين إيه ننسيت بدمب لك عند جغر النت نو تدار ما وصل على بيت سو بزامل كنوني مرداونا ساتك على لوم عبرايت قوامات وشاتم تلاقي ملك مسرات على باتشو ننجست تلك تكرة ساتو تدارن لتبك إميش لبتن مواكر مزرقات على بات ياندو مسرابيتوش بزيلاي يملكتنا ليلو يقبال تلك تقوامات ميديا وبتلاي بزي قدالي تلك سرالي سرالي يقبال ويني ماشي هم سجن عليهم بزيلاي عند لما جمر مفلقو እርሱ እንግዲህ በስደር 18 ዓመት አሳልፈዋል ሁለት ልጆችን አፍርተዋል ደስ የሚል ህይወት አሉት ምንስ አልታልጣ እስካሁን ደስ ምንም እንደ መንገጫገጭ ነገር አልገጠማችሁም የመጣላት ትንሽ አይለቃል የመለዋወጥ ነገር አልገጠማችሁም አንድ ሁለተኛ ደግሞ ከመጋባታችሁ በፊት 10 ነጥቦችን አስቀምጣው ነበር እኔና ባለቤቴ የምንለያየው አልማርም ካለች ነው የሚል ነጥብ አስቀምጣው ነበር እና እንዶ አይማር አለው ብለው ገብተው በኋላ ላይ ባካለም ማረም እንዶ እንድናጋባ ብዬ ነው ቢሎት ኖሮ አተፈቱ በነገራችን ላይ ይሄ ለታናሾች ይመርሳላ አንደን ግዜ እንዶ እኔ በጣም ኦፕን ነኝ አንደን ግዜ ወንድሞች እህቶች እንትን ይላሉ አተው ገድ ቢሉኛል እኔ ለማን ባህሬ ማንነቴን አልገድበውም እና እንጣላለን በጣም ቻሌንጅኮች አሉ ግን መሰረታችን ያደለም አንድ ጊዜም ኬዝ ላንሳልሽ ሁለት ተናናሽ እንደሞቼ መጣው ተቆጥተው አስተርቀውና ላኩርፊያት ማለት ነው ባለቤቴ ሙሉ ቀን የመጨረሻው እንግዲህ ስድስት ነን አሁን የመጨረሻው ሁለት አላለ ስንመጣ ወላጆቻችንን ምንከሰው በዚህ ነው አክብሮቱ ይመጫ ታናሽ የመጨረሻው እንደሜ ነው እኔ ነኝ ያሳደኩት እንግዲህ ያንልች ግን አውቆ ስራ ይዞ አይ አርፈ ትክክል አይደለም በቃ አጠፋቻ ተጋግዘው እሺ ተቀብያለሁ ብዬ እሷን ይቅርታ አርጌ ሌላም እንደዚህ ኬዞች አሉ የሚያጋጩ ግን ሙሰሷችን አይደለም እንነጋገራለን እንፈታዋለን ባለቤቴ በዚህ አጋጣሚ ጥሩ የሃይማኖት ሰው ናት አንድ አንድ ጊዜ ነገሮችን
تيزان لج يهان جن نيدمو بعقد أمي لكن أورا لهون سو هي عنده مثلا تشنونا خل كذين بمفتاح سام بتأم تانة بالي سلام تانة بزيد دلني يعني خل تشننا ميول التانية دقيقة تماروشنا كمان نش كجباش بحالة آه خل تشننا ممكن أتومي مجد مرة لجوشنا أريام مونا لبم بلنا بعقد أمي دمو خل توم سيتوشنا أشوا كني بلي نا تشونا أشوا أريام بتونا أشوا تنا كارا تشون معناتنا نا هي عندها أور راتش مثل من الوالد بيتينين متفلقو هني لمن دنو مفل سوان مفلقو لمن وسنة نينن هين بزرزر أورتن نزينة وش نزيت إياك وش نقولي سلوا ده في تلونو ميت سلوا لجوا تشاتن ميت أنو لوسنة إنه يجبانو يعني إيه يفت عارين سلام الجافة تارلهم بنا قاعدش له مز قاعدش له بكو مون إنه ميزايو فت عاري رافن سلام سلام يسارا بزوج زي مكنياتي ميونو فت عاري الفقدام ميلوتن بزي بزوج كرا كرا لوني فتاري لا سو لجوا تشو لا فت راتشو ما يفقدوا نجاري اللي مبينو ما منو سو النزين تماما نبتنو النزين دوم بزوج بوت علي بس سام بكل بنيم بكل لبزوج يا كافلن عندن رتشون دوم يتت على لبته على استوى سالو عند قادني أتشن ل لتشون يواس السات أو فرتوات ندششة نبزاون دتلا يو استوى سالو يعني لما الزجاجة زجيجوا هلون نسمع عنده هنا ماورات بدم ما الزجاجة ولكن هناك اشخاص يمكن ان يكون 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 هناك اشخاص يمكن إن يعكروس لا يوصلني شلال، قنت اللي تحسنوا على بيسا، هلا؟ قادني يوم تحسنوا على لازالني كسوقانو من نورو ميزينو كواه، ناندند كالدو تشالو، بيت سواي ملكتهم، بيت سواي ملكتهم ميمي بابالو كالدو تشالو، ناندند زي سو، هلا؟ هي كالد أيواتا، يملكتوال، بمان يوم سارسو، يعني لأن زي سو شيء ملو، خل كذي ستزجاجو، أمراتشو نامبو، بمن كتلو يمنت مسمر، راساتشنن. لبال من هالبكوني عندنا يستيب. هلتن يستيب لج لما صدق من هالبكوني هلتن يتنقر على صون متاكي وزامل كونو. نا الو اتشو مشم يبلت او كمان ببوزو تشوني اغني الو اني اغني كدم داكوش بليز بزي good daily لما جاواتي تزاكا جاتشو وندم اتوش كاتاكا باتشو هاجر نو نام سروت هاجر لما فرسن دات እንቅፋት እንዳትሆኑ ቀድማችሁ በደንብ ተዘጋጁ ራሳችሁን ለትዳር ብቁ አድርጉ ነው ለዚህ ደግሞ አንብቡ ሙያተኛ አማክሩ ከሁሉ በላይ በዙሪያችሁ ያሉ ቤተሰቦቻችሁን አማክሩ ተወያዩ ይሄን እኔ መልእክት እጅ ወጣማ አመሰግናለሁ እኔ ማመሰግናለሁ በመጨረሻ ማመስገን ያለብዎት አካል ካለ እኔ እዚህ ላደረሱኝ ቤተሰቦቼ በእኔ ዙሪያ እኔ እዚህ እንደሆን አስተዋጽኦ ላደረጉት ከሁሉ በላይ ደግሞ ለቸሩ መድኃኒዓለም እግዚአብሔር أنا أمسكنا لهم. يدرساتشو قابزالون أبراتشون سلالة براتشو إجيكبت أمي يامسا قنكوين كبروغرامو غار أبراتشون سلوك إياتشو أبراتشون سلالة براتشو إجيكبت أمامسا قنالو من نفسانة بركوين چارن سنبت